يفاتا بجواتا يكبر سپونسروج مالي دافوم بابي سبيشالي تيتر سكيلينيك ክብራችሁና ክብራችሁ ተመልካቾቻችን ተመልሰን መጥተናል በመከታተል ላይ የምትገኙት ሞዳ መዝናኛችን ነው አብሮነታችሁ ከኛ ጋር ስለሆነ እጅግ አርገን እናመሰግናለን እንግዲህ አሁን ምን እንገኘው ደግሞ የጥያቄ የመልስ የሽልማት የመንበሽበሻ ሰዓት ላይ ነው እዚህ ጋር አንበሻባሾች አሉ እዚህ ጋር ደግሞ ሌላ አንበሻባሽ አለ ተንበሻባሾቹ ጋር ደግሞ አንበሻባሽ አለ ዛሬ ያው በተለየ መልኩ የምርኩዝ 27 የመግቢያ የቪአይፒ ቲኬት የምንሽልምበት እለት ነው ባለናል ባለፈው የረመዳን ቀለማት 5 የምርኩዝ ቪአይፒ ቲኬት ይገባል ጥንዶሽ ቢሆኑ ደግሞ አሪፍ ነው ተብሎ ነበር ያው ከሆነ ምን ሱላት ይለቀቃል እንጂ መልካም ተመልካቾቻችን እንግዲህ ዛሬ ባለፈው ሳምንት የጠየቅነው ጥያቄ የመለሱ ተወዳዳሪዎቻችን ምን ሸለምበት ሰዓት ነው እዚህ ጋር ያለውን ጨዋታ እንጫወታለን ከዛ በገጠማቸው እድል መሰረት ተሸላሚ ይሆናሉ ማለት ነው ፈልሰስ ብለው ተኝተው ብርኩዝ ሊከታተሉ ይችላሉ እዛው እዛው እንደሚሽል እዛ እንደመስላቸው እንጂ ተኝተው ለማንኛውም እስኪ ዛሬ ማን አለ የሚለውን ብናይ ጥሩ ነው ጥያቄውን ለማስተዋወስ ያህል ያ ጥያቄውን ለማስተዋወስ ያህል ባለፈው ሳምንት የጠየቅነው ጥያቄ ከሚከተሉት መቃቀል ቁርአን ውስጥ የተተከሰው የትኛው እንስሳ ነው ብለን ጠይቀን ነበር እንስሳ ቁርአን ውስጥ ምን ይሰራል እንዳለው ሰውዬ እናንተ ተሳሳለ ያ ምርጫ ተቀምጧል በርግጥ በቅሎ ተቀምጧል በቅሎ ተቀምጧል በቅሎ ይቱ ጋር የተቀመጠ የተቀመጠ ሽልማት ካለ አስተውሳል ያ ምርኩዝ ይሁንልህ ለማንኛውም ከሚከተሉት መካከል ቁርአን ውስጥ የተጠቀሰው እንስሳ የትኛው ነው ብለን ጠይቀን ነበር ኤ በቅሎ ቢ ግመል ሲ ዝሆን ዲ ሁሉም ብለን ጠይቀን ነበር መልሱ ቀላል ነው ዝሆን ካልክ አለም ተረከ ፈዓለ ربك باصحاب الفيل ብለን የተከስነው አለ ግመል ፈላ ينظرون الى الابل كيف خلقت በሚለው ውስጥ ታገኙ አለ በቅሎንም الخيل والبغال والحمير اللي تركبوها وزينه ብሎ الله سبحانه وتعالى ገለጸው አለ ስለዚህ መልሱ ዲ ሁሉም ብሎ የመለሰ አሸንፏል ማለት ነው አላህ Subhanahu Wa Ta'ala እነዚህን ሲጠቅሳቸው በጣም እንድናስተነትንባቸው አድርጎ ነው የጠቀሳቸው እንዲሁ ያው ዝም ብሎ ተራመት መነሳት ምናምን አይደለም ዝሆን በቅሎ ምናምን ብለን እናልፈው ሳይሆን በጣም ውስጣቸው ብዙ መልእክት ያላቸው ናቸው በሚገባ በምክንያት አስተውለ ዝሆን ግን እድለኛ ናት በየምርጫው ተጠቀሳለች ባለፈው ሳምንት ነው ጥሩ ነው አንድ ቀን ይሸልማት ይሆናል አይታወቅም ሁለተኛ ጥያቄ ነበረው በሁለት አህጉር ውስጥ የምትገኝ የዓለማችን ብቸኛዋ ከተማ ማን ትባላለች ብዬ ጠይቄ ነበር ኤ ኢስታንቡል ቢ አንካራ ሲ ግብጽ ዲ ፍራንክፈርት ብለን ጠይቀን ነበር ኦፍ ኮርስ ብዙ ሰው ያውቃል ከመልስ ጀምሮ ከመልስ ነው የጀመረው ኤ ኢስታንቡል ነው ኢስታንቡል በኤዥያና በአውሮፓ መካከል ትገኛለች እዛው ከተማው ላይ ስትሆን ይነግሯል ራሱ ዝናዋሪዎቹ የት ነው ሲባል ኢስታንቡል ኤዥያ ሳይድ ነኝ ይላል ወይ ፓስፖርት ይዛ ነው መገባው ነው አጉራ ቋርጣ ተገባለ አጉራ ቋርጣ ተገባለ ዩኒክ ያደርጋታል እዛ ቦታ ላይ ያላችሁ የስልጣኔ ማዕከልም የሆነችበት ዋንኛ ምክንያት እንደዛ ነው ሁለት አጉራትን በብታገናኝ ያ ሁሉ መስዋዕትነት ያ ሁሉ ገም ምክንያቱ ሴንተር በመሆኑ የተነሳ ነው የሁለት አህጉር ማገናኛ ስለዚህ እስኪ ወደ መለሱት እንሄዳለን የመጀመሪያውን መልስ የመለሰው ተወዳዳሪያችን ጋር እንደውላለን 0973 ብሎ የሚጀምር ስልክ ነው ውጤቱን እናያለን ቴሌፎኑ ለጊዜው ጥሪ አይቀበልም ቢስሚላህ The subscriber's phone number ምን ነው ወዳጅ 0973 77 ብሎ የሚከተል ስልክ ይሄ አማራጭ አላስቀመጠም እንዳደው ከመልሱ ጋር ሌላ ሰው ቻርጅ እንግዲህ መብራት ጠፍቷል ማለት ነው አረ ቆይ ግዴለም እንሞክር ድንገት እንትን ብሎበት እንመን ሊከፍት ይችላል ቴሌፎኑ ለጊዜው ጥሪ አይቀበልም ሶሪ The subscriber's phone you've dialed is switched off እናዝናለን ባለድላችን አንደኛ እንደዚህ ነው በር ዘግተ እድል ይወጣው ግዴለም እሺ ሁለተኛ ወደ ወጣው መደወላችን አይቀር ነው ሁለተኛ ወደ ወጣው ቪአይፒ የሚያክል ትኬት አመለጠው እስከዛሬ አለማንሳት ነበር አዎ አልካር አይደለም አሁንኛ መደወል እንፈልጋለን ይሄው ደውለናል አንዳንድ ጊዜ እኮ ያው በሌላ ሀጃ ውስጥ ሆናለህ ምናምን ነው ጉዳይ ውስጥ ቻርጅ የለም መብራት የለም ይገጥማል በርግጥ ይሄ ደግሞ 0912 61 ብሎ የሚከተል ስልክ ነው
ترال ايه دلائي تبطا زاري هود اللي اسمسون نشي سبو انسا انسا انا في اي فيرو انا نيان ساعد شابوتن راسون دي يعني ستن رانسون لي أني زى شيء نبر بري لاسل كتير ستارة قالوا. بقول لا تودن بيني سلك أين اللسم. يا سازنا. تمشي كوي توي مكرو. أهوني لي لا دلني زقتكم. يا سازنا. يا سازنا. عندي هي. أنا سوسل كان دي متقابل. رغم أن مكر. كوي كوي كوي. عندي هي. أنا سوسل كهولة تلت ينور أشوار. يا كاي هنا كان يا أكو جو له برنامج استكاتل مورال هم يمت أنا تسات فعل. لما أن سات دم مورال أشوف يمت أبى تام عارفينه. الحمد لله. أيوب بالله كم يمبر تفي مودا مزنانيا نمدوله. ما شاء الله. السلام عليكم أيه. وعليكم السلام ورحمة الله. أيه رسالة. أيه بيت سوسل كنوا. ديتنا سلامنا هوي. سلام ناتشو. الحمد لله. الحمد لله. بتم سلانا سهد اسبلون يال. مالت يو ياك تأييك أنال. تسات فهل. كذيب فيت عندنا يعمل له سوسة وقاعد أقولن عندنا يعمل له سوسة سلكو زغنا بيلال مولتنا يعمل له سوسة يبقى مجمع مرة وتقرب مولتنا يو مانجي تايتشلو ماله يا تم ده زغا كويشادرا سوسة نيا يعمل له سوسة وقاعد سندقول أنت ناقينيا هنتو أوكس كمان نقبل كيتناو وقت بالله هني كم كلا أهلن أهلن دي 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 كزاري راك خاله بوثان و بتدريجا غامي بزوجي ما شاء الله ما شاء الله بتدريجا غامي موكر نبر انا عندك غاتامي اديس ابا نبركم سمونو لازم عادي كما قال ستلكو كذا وني راك مسلونا زو سونيرا مالتو طرو نو طرو نو اي دس بلونا رسلا غنينا انديت ناتشو كله سلام نو بيتسبا مان نو كله سلام كله سلام انديت ناتشو انت انكون ازي هونك باك شلماتو اهون على انت نو ميتقمو ازي بمو هنا ባለፈው ስንት ነበር ተመኑ? አይዋ ማሻአላ በጣም በጣም ነው ደስ የሚለው እንግዲህ እድለኛነት በጣም ነው የሚገርመው ሁለት ሰው አልፈህ ነው የተገኘው ስለዚህ ያለፈውን ሳምንት ጥያቄ እስኪ እናስተውስህና ወደ ኋላ መለስ ብለን አይ ቲንክ ታስተውሳቸዋለህ አይደለ? አዎ በሚገባ የመጀመሪያው ጥያቄ ከሚከተለው መካከል ቁርአን ውስጥ የተጠቀሰው ሳይተኛው ነው ብለን ጠይቀን ነበር ማን ብለ መለስ? ሁሉም ተጠቅሰዋል ما شاء الله ايه بتام له دس ميلو انت انسسوچ ጋር በጣም ጥሩ ተንተና አለ ማለት ጥሩ መግባባት አለ ማለት ነው ሁለተኛው በሁለቱም በሁለት አህጉራት መካከለ የምትገኝ ዓለማችን ብቻኛው ከተማ ማን ተባላለች ብለን ጠይቀን ነበር ማን ብለ መለስ ፍራንክፈርት ነው ያልከው አንተ ግብጽ አይደለም ምን ጫውቱን ተከሰለ ሄሎ ዘጋው ሃሎ ወይኔ ያመለጥ ከነመሰለኝ እኮ ምርጫዎች ይደገሙለት ታምቡናሽ ኦኬ ማሻአላ ብዙ መስዋዕትነት ተከፈለላት አዎ እንተናላ ፓስተ ታምቡናሽ አይ አልহামዱሊላ ጎበዝ መላሽ ነህ እንግዲህ እና መሰግናለን ስለዚህ አሁን የመጀመሪያው ነገር የምርኩዝን ኤቨንት መታደም እንድትችል የሚያስችል የVIP ቲኬት ተሸላሚ هنا هل እንኳን ደስ ያለ ይገርማል አይ እንደሆነ በዚህ ፕሮግራም ብዬ ነበር ለበሻ ማጋጣሚ መጥቶትና ትኬቱንም ቆርጬ ነበር ኦ እንኳን ተስፋል ቆረጥክ እንኳን ትኬት ቆረጥክ በቃ እንደዛ ከሆነ እሱን ትኬት አንተ ለምትወደው ሰው ስጥ ያንተ ደግሞ እኛ ከቨር እናደርጋለን VIP ሆን በጣም ማሻአላህ ከዛሬ በቃ ከነ ባለቤት ነው እኮ ታዲያ አድሉ VIP ራሱ ከነ ባለቤት ነውና አዎ አዎ ለሁለት ሰው ነው
ليلا زمد يا كستل يفلق عند اي مرحبا سلازي مجمرو شلمات اغنتال ود هولتنياو يشلمات مرحا غبر دمو نيدالن اسو انغدي اندمتاوقو ازي في لفيتاچن يالا يا چواتا الا جيم እዛ ላይ ደግሞ ምን እድል እንደሚገጥም እንመለከታለን ከተወዳዳሪዎቹ መካከል ሰዒድ መህዲና መሐመድ ሰዒድ መህዲ አሉ አቡ ሐኒፋ አለ ሰዒድ መህዲ አሉ ማን እንትመርጣለ ከሁለቱ ማን ይጫወተለ እስከዛሬ ማን ብዙ ያሸለመን ያን እኔ እንጃ ሁለቱም ገድል ገጥሟቸዋል አቡ ሐኒፋም ከዚህ ፍት ገጥሟል አሸልማል እነት ነው እነት ነው አሸልመናል ተሸልመናል ስለዚህ አንተ አሁን ብዙ ያሸልመውን ነው የምትፈልጉ ያላሸልመውን እንዲሞክርልህ ነው እኔ ያላሸልመውን ያላሸልመውን በቃ ሰይድ አሸልመዋልና አቡ ሐኒፋ ይምልና ሰላም አለይኩም وعليكم السلام ورحمه الله ياو لباله تدار انكم يا فراش نو يسفلك لا يا ترسيت بيت نو هاي فراش فراش نو مون يا فراش نو مون يالبت بتام طرو فزي نموكرالن ها ان شاء الله بسم الله شي بجمره بقني لجمر بغرا دي من معناته بقني نو هاي تراش بغرا هاي لا انت بغرا كون بس بقني بقني نو مجمره مرحبا بسم الله بسم الله لفراش لا لفراش لفراش نبر لفراش هيدوا من دو وطال مالتي من طاف بسم الله لا ثلاثهو عنده كواس نيا ده انجد يدل كواس نيا فال بتام አንድ የጥርስጥበት ላይ አንድ ምንም ላርፋል ስለዚህ አሁን የቀረን አንድ ኳስ ነው አንድ ከጨዋታ ወጭ ነው እሺ ቢስሚላህ ይሄ ደሞ ዛሂድ ፍራሽ ላይ እንዳያርፍ እንጂ ቢስሚላህ አ ሁለት አግኝታል በጣም ደስ የሚል ሁኔታ ሁለት ምንሞችን አግኝታል አረ ምን ደረሰኝ ይያለ ነው ምንም ነው ደረሰ አስተፈረላ ያው እንግዲህ የምርኩዝ VIP አካክሳል ብለን እናስባለን ሁለቱም ኳስ ምንም ላይ ነው ያረፈው በጣም እናዝናለን እንግዲህ አብሽር አይለመደኝ ይባል ትኬት ራስ ትልቅ ነገር ነው እነት ነው ከምስጋና ጋር የምርኩዝ ትኬት ደርሷል ማለት ነው ለዛሬ በጣም አመሰግናለሁ መርሃባ ወንድማችን አላህ አክብርልን በዚህ አጋጣሚ እንግዲህ የመወዳ መዝናኛን ተከታተላለህ እንዴት ነው ፕሮግራማችንን የሚንበር ቲቪን ተከታተላለህ አዎ በደንብ ብዙ ጊዜ ያው ዩቲዩብ ላይ ነው ፕሮግራማችን መከታተለው ኦኬ ማሻአላ በጣም አሪፍ ነው በጣም ጥሩ ፕሮግራሞች አሉ ተስተማሪዎች አሉት ማሻአላ አሪፍ ነው በዚህ ከተሉ አላህ አክብርልን እንግዲህ ቤተሰቦችን ሰላም በልልን የምርኩዝ ዕለት የዛሬ ሳምንት ድምቅ ባለ መልኩ VIP ወንበር ላይ እንገናኝ ኢንሻአላ ኢንሻአላ እሺ ሰላም አለይኩም ወራህመቱላህ ወአለይኩም ሰላም ወራህመቱላህ ማሻአላ ሲያስመርጥ ምንም ያላሸለመ በለህ ነበር ገብቶ ምንም አሸለመው እንዴ አንተ በዚህ ነው እንዴ ተመረጥኩት በጣም ጥሩ እንግዲህ ያው የዚህኛው ሳምንት ተሸላሚያችን ሸልመናል የሚቀጥለው ሳምንት ተሸላሚያችን በምርኩዝ ቀን ደሞ የሚሸለመው ማን ነው የሚለውን ለምን አንጠይቀው መርሃባ የዚህኛው ሳምንት ጥያቄያችን የሚሆነው በተለይ ጉዞ ላይ ያለ ሰው ይመለሰው አሪፍ የሚሆን ጥያቄ ነው ጉዞ ላይ ያለ በጉዞ ላይ ያለ ሰው ያው ምርኩዝ ምናልባት ካልተሳተፈ ማለት ምርኩዝ በዛው ካልተሳተፈ ጉዞ ላይ ካለ የሚመለሰው ጥያቄ ነው በጉዞ ላይ ላለ ሰው ቀስር ማድረግ ወይም ሰላት ማሳጠር የሚፈቀድለት ሰላት የትኛው ነው ይላል ኤ የኢሻ ሰላት ብቻ ቢ ከፈጅር በቀር ሁሉም ይላል ሲ ከፈጅርና መግሪብ በቀር ሁሉም ዲ አምስቱ ማውቃት ሰላት ማሳጠር ይቻላል ይላል ሁለተኛው ጥያቄያችን የሚሆነው ደግሞ ባንዚ ይሄንን ኤምኤም 1 እና ኤምኤም 2 እና አስቀድሞ የሚመለሱ ነው 9282 እድለኛ ሻይ አይቲ መልሷል ብለ ብያስ የሚጀምራው ጥያቄ ኤምኤም 1 አስቀድሞ ማስቀደም ማለት ነው ሃይ ጥያቄውንም ልደግመው በጉዞ ላይ ላለ ሰው ቀስር ማድረግ የሚፈቀድለት ሰላት የትኛው ነው ይላል ኤ የኢሻ ሰላት ቢ ከፈጅር በቀር ሁሉም ሲ
كفجرنا مغرب بكر هلوم دي አምስቱም አውቃት ሰላት ማሳጠር ይቻላል ይላል ሁለተኛው ጥያቄያችን የሚሆነው ደግሞ በአንድ ቀን ውስጥ ስንት ደቂቃዎች አሉ ከዚህ ሰዓት ጀምሮ መቁጠር ትችላላችሁ በአንድ ቀን ውስጥ በአንድ ቀን ውስጥ አንድ ለሶስት ያልቆጥስ በአንድ ቀን ውስጥ ስንት ደቂቃዎች አሉ ይላል ኤ 1440 ቢ 2000 ሲ 1000 ዲ 1500 ነው ግራም ያጋባ ፈጣን መላሽ ነው ቆንጆ ጥያቄ ነው ካን እንደማይሞላባችሁ አናስብ ያለ በየደቂቃው ይቆጥራል 9282 ላይ ኤምኤም 1 እና ኤምኤም 2ን በማስቀደም በየሳምንት ተሳተፋላችሁኛ ደግሞ ሽልማቶቻችን ወድናንተ እናደርሳለን ይሄ ፕሮግራም በሽልማት በኩል እናንተ እንድናንብሸብሽ ማለዳፎም የዞትራጋራችን ይፍራሽ ሽልማቱን አቅርቦልናል እንደዚሁ ደግሞ ባቢ የጥርስ ህክምና ክሊኒክ በሁሉም ቅርንጫፎቹ ምክንያት በማድረግ የጥርስ ጥበት አገልግሎት በነጻ ሽልማት ስጡልኝ ብሏል ሁለቱንም እጅግ አድርገን ነው የምናመሰግነው እናንተን በቴክስት ተሳተፋላችሁ ሚንበር ደግሞ በመስጋናው አለ አለ በነገራችን ላይ እንዲሁ ያለንበት ወቅት ሻዕባን እንግዲህ አጋማሽን አልፈን ወደ ረመዳን እየተንደረደርን ነው ሚንበር ደግሞ ይሄንን ስሜት ቫይቡን ቀየር ያደረገው ነው እንደ ቴሌቪዥን ሻዕባን እንዴት እንደምንጠቀምና መንፈሱን የረመዳን መንፈስን እየሰራ ነው አብሮነት በረመዳን ደግሞ የሚባል ሌላ ደግሞ ልዩ መሰናዶ ይዞ እየመጣ ነው እውነት ነው አብሮነት በረመዳን ደግሞ 8ኛ ዙር መድረካችን ነው ፕሮግራማችን ነው የሚሆነው ወሩን ሙሉ በኢፍጣር ሰዓት በሚንበር ቲቪ የሚከታተሉት ፕሮግራም ማለት ነው በጣም ደስ የሚል ኮንቴንት ነው የሚኖረው ራሳችንን የምንገመግምባቸው ብዙ ሐሳቦች ይኖራሉ ኢፍጣር ሰዓታችንን ከቤተሰብ ጋር ቁጭ ብለን ሳንሳቀቅ ደስ ብሎን ከአላህም ጋር የተዋወሰን ስሜታችንንም እንግዲህ እያስተናገድን የኢፍጣር ሰዓት ደግሞ ዱዓ መቅቡል የሚሆንበት አይደለ? እዛ ሰዓት ላይ ደግሞ መልሰን እንገናኛለን። በዚህ አጋጣሚ ምርትና አገልግሎታቸው ማስተዋወቅ ለሚፈልጉ ተቋማት አድራሻችን ክፍት ነው። እንግዲህ ጊዜው ሳይደርስና ሳይሞላ እነሱም ሊሳተፉ ጋብዘናል። ምርኩዝ 27 የረመዳን ቀለማት 5 በሚሊኒየም አዳራሽ በድምቀት እንግዲህ ቀጣይ ሳምንት እሁድ ከጧቱ 3 ሰዓት ጀምሮ ይከናወናል። ጥቂቶቹን በሁሉም የሂጅራ ባንክ ቅርንጫፎች እንደዚሁም በዳሽን ባንክ ቅርንጫፎች ታገኙአቸዋላችሁ። መደበኛው 350 ብር ነው። የዛሬ ማመት የነበረበት ዋጋ ነው። ቪአይፒ ደግሞ ምሳን ጨምሮ 1300 ብር በሁሉም ቅርንጫፎች በሂጅራና በዳሽን ቅርንጫፎች ከወዲሁ በመግዛት ይግላችሁ እንድታደርጉና አስተውሳለን። ፕሮግራማችን መውዳ መዝናኛችን ይቀጥላል። ቀጣይ ፕሮግራም እንጋብዛችሁ። መልካም ውድ ተመልካቾቻችን ቆይታ ስታደርጉ የነበረው በፋታ በጨዋታ ዝግጅታችን ነበረ። በፋታ በጨዋታ ዝግጅታችን እንዲሁም ሌሎች ዝግጅቶች ላይ አስተያየት መስጠት የምትፈልጉ ከሆነ 9282 ላይ SMS ቴክስት ማድረግ ትችላላችሁ። ተመልካቾቻችን ሌሎች የሞዳ ዝግጅቶች ይከተላሉ። መልካም ቆይታ።